መንግስት ያላየው አደጋ በእንቅርት ላይ እንዲሉ ሌላ ዘመቻ ተከፍቶበታል። መንግስት እያጣሹ ያሉ ሁለት ነገሮች አሉ። እነዚህ ሁለት ነገሮች መንግስትን ከፍተኛ አጣብቂኝ ውስጥ የሚከቱ ናቸው። ጉዳዩ ሁለቱን ታላላቅ የሃይማኖት ተቋማትና ዲያስፖራውን የሚመለከት ነው። እነዚህ ሁለት ነገሮች ማለትም የሃይማኖት ተቋማትና ዲያስፖራው ወገን ከመንግስት ጋር ሆድና ጀርባ የሚያደርጉ ድርጊቶች እየታዩ ነው። ኦርቶዶክስ ሃይማኖት ላይ የተፈጠሩ ችግሮች መጨረሻቸው ሳይታወቅ አሁን ደግሞ በእስልምና ዘንድ የመከሰቱ ምንን ያመለክታል? መንግስት አደጋውን በምን ያክል መጠን ይረዳዋል? በዲያስፖራው በኩልስ የተጀመረው ዘመቻ ምንድነው? መንግስት ምን ማድረግ አለበት? ኢትዮጵያውያንስ ምን አይነት አቋም መያዝ አለባቸው? ሁሉንም እንቃኘዋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ኢትዮጵያ እንደ ሌሎች ሀገራት አይደለችም። ህዝቦቿ ከእምነታቸው ተነጥለው አይኖሩም። ህዝቦቿ መሪያቸውን ቢያከብሩ ለመንግስት ትልቅ ቦታ የሚሰጡ ቢሆንም ከመንግስት መመሪያ ይልቅ ከእምነት ተቋማት የሚወርዱትን ትእዛዝ ቅድሚያ ሰጥተው ይፈጽማሉ። ከተጻፈ የመንግስት መመሪያ ይልቅ በህገ ልቡና የሚኖረው ይበዛል። መሪያቸውን ሳያውቁ የሚታዘዙ ሚሊዮኖች ናቸው። ኢትዮጵያውያን የተሰሩበት የራሳቸው አምድ አላቸው። የሚተዳደሩበት በህገ መንግስት ብቻ ሳይሆን በዚህ በተሰሩበት አምድ ጭምር ነው። መንግስትን ፈርቶ ወንጀል ከማይሰራው ይልቅ ፈጣሪውን ፈርቶ ከወንጀል የሚጠበቀው ብዙ ጥፍ የሚበልጥባት ሀገር ነችም ኢትዮጵያም። ይህንን እድል ሌሎች አላገኙትም። እና አሜሪካ ዛሬ ብዙ ህዝብ በጥይት የሚገደልባቸው ሀገራት የሆኑት ህግ አስከባሪ ስለሌለ አይደለም። በአምስት ወራት ብቻ 14,000 አሜሪካውያን የተቀጠፉት ከማንነቱና ከእምነቱ ተነጥሎ በስነ ልቦና ቀውስ የሚዋልል አጥፍቶ ጠፊ በሚተኩሰው ጥይት ነው። ይህን ማንም ገብቶ ማረጋገጥ የሚችለው መረጃ ነው። ህዝብን በራሱ እምነትና ስነ ልቦና ጋር ካልመሩት መጨረሻው ይህን የሚሆነው። ህዝብ የመንግስትን ህግጋት ሲያከብር፣ መንግስት ደግሞ የህዝቡን እምነትና አመለካከት እንዲሁም ስነ ልቦና ማክበር ከዚያም አልፍ ሲል መጠበቅ አለበትም። ከዚህም በላይ ደግሞ እነዚህን ተቋማት ተጠቅሞ ስርዓተ መንግስቱን ማጽናትና አስተዳደሩን የበለጠ ጠንካራ ማድረግ ይችላል። ኢትዮጵያ ውስጥ መንግስት ሀገሪቱን አረጋግቶና ራሱም ተረጋግቶ ለመምራት የሁለት አካላት ድጋፍ የግድ ያስፈልገዋል። አንደኛው የሃይማኖት ተቋማት ሲሆኑ በተለይም በኢትዮጵያ ያሉ ሁለት ታላላቅ ሃይማኖቶች ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ እስልምና ሃይማኖትን ድጋፍ ማግኘት አለበትም። ከዚህ በተጨማሪ ስርዓቱ እንዲጸና የግድ ዲያስፖራውን ድጋፍም ማግኘት አለበትም። በአሁኑ ሰዓት መንግስት ከሁለቱም የመንግስት አምዶች ጋር አለመግባባት ላይ እንዳለ እየታየ ነው። ከኦርቶዶክስና እስልምና ሃይማኖቶች ጋር ተደጋጋሚ ውዝግቦች እየተፈጠሩ ነው። በተመሳሳይ ከዲያስፖራውም ጋር ሆድና ጀርባ እየሆነ ነው። በየትኛውም ዘመነ መንግስት የሃይማኖት ተቋማት በዚህ ልክ አልተደፈሩም እስኪባል ድረስ መንግስት በእነዚህ የሃይማኖት ተቋማት ጉዳይ እየተወገዘ ነው። ሃይማኖት ክልል የለውም። ኦሮሚያ ክልል ቤተክርስቲያን ሲፈርስ ትግራይ ውስጥ ያለውን አማኝ ያስቆጣዋል። ሸገር ከተማ የፈረሰ መስጂድ አዲስ አበባ ላይ ያለውን ሙስሊም ያስቆጣዋል። አሁን ላይ መንግስት ከሁለቱም የሃይማኖት ተቋማት ዘንድ ክስ ተደጋግሞ እየተሰማበት ነው። በኦርቶዶክስ ዘንድ ቆየት ያለ ቢሆንም በእስልምናው ዘንድ ደግሞ በተለይም ከሸገር ከተማ ህገወጥ ግንባታ መፍረስ ጋር ተያይዞ ውዝግቦች ተስተውለውበታል። ትላንትና በተደረጉ ተቃውሞዎች ህይወት ጠፍቷል። የጸጥታ ኃይሎች ህይወት ጭምር እንደጠፋ መንግስት አስታውቋል። ይህ የሚጎዳው ከማንም በላይ ራሱ መንግስት ነው። በህዝብ ሞት፣ በጸጥታ ኃይሎች ሞት የሚጎዳው የሚጠየቀው ራሱ መንግስት ነው። መንግስት እነዚህን ታላላቅ ሃይማኖቶች ወደ ዳር መግፋት ሳይሆን አስጠግቶ ነው መስራት ያለበትም። በውስጡ ሆነው እነዚህን ተቋማት ከመንግስት ጋር ቅራኔ ውስጥ ለመክተት የሚሞክሩ ባለስልጣናት ካሉ እነሱን መለየት ይኖርበታል። ካለበለዚያ ግን መንግስት ራሱ ህዝብ ነው። መንግስት ውስጥ ያሉ አመራሮች እምነት አላቸው። ይህ ከእምነቶቹ ጋር ያለን ግንኙነት በጥንቃቄ አለመያዝ አስተዳደሩን ይጎዳዋል። ኢትዮጵያውያን በብዙ ነገር ሊለያዩ ቢችሉም በሃይማኖታቸው ግን ያን ያክል መለያየት ውስጥ አይገቡም። ኢትዮጵያውያን ነገስታት ድሮ ህዝባቸውን ለጦርነት ለመቀስቀስ የሚጠቀሙት አንድ አባባል ነበረም፣ ሃይማኖት የሚያስቀይር ወራሪ መቶባል ነበር የሚሉትም። ኢትዮጵያውያን ከጥንት እስከ ዛሬ በሃይማኖት ጉዳይ ስስ ልብን ያላቸው፣ አንደኛው ሃይማኖት የተነካ ሲመስለው የሌላ እምነት ተከታዩ ጭምር ይቃወማል። በልዩ ልዩ ጎሳ ተከፋፍለው ለየብቻቸው ተፈናጥረው ተገንጥለውና ተሸሽገው አልኖሩም። በሺህ ዘመናት ታሪካቸው ሲገናኙ በአንድ ላይ ኖረዋል። የትልቋ ኢትዮጵያ ህዝቦች ለረጅም ዘመናት አብሮ የኖሩት
እርስ በርሳቸው በዘሩት የድር ማህረብ ነው። አንዳንድ መንማናና ጠባብ ሲሆን አንዳንድ ሰፊና ጥልቅ የሆነ ከተሞል ጊዜ የነበረና ያልጠፋ በመሆኑ የኢትዮጵያ ታሪክ የጀርባ አጥንት ሆኖ እንደዚህ አይነቱ መረብ ነው። መንግስት የነን ማክበርና መጠበቅ አለበትም። ተቋማቱን እንደሚገፋ ተደርጎ መታሰብ የለበትም። መንግስት ከሃይማኖት ተቋማት በተጨማሪ ዲያስፖራውን መያዝ አለበትም። አሁን በዚህ ሰዓት ጭምር ዲያስፖራው መንግስት ላይ ጫና ለማድረግ የተለያየ እንቅስቃሴዎችን እያደረገ ነው። በውጭ አግራት የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን የሲቪል ማብራት መንግስት ላይ የገንዘብ ተጽዕኖ ለማሳደር ዘመቻ በማስተባበር ላይ ናቸው። የሲቪል ማብራቱ ዘመቻቸው ኢትዮጵያ ውስጥ በገዢው ብልጽግና መንግስት ይፈጸማል ያሉትን ኢፍትሃዊነት በመቃወም ትኩረቱ ፍትህ ላይ ያተኮረ መሆኑንም በመልእክታቸው ገልጸዋል። በውጭ አግራት የሚኖሩ ኢትዮጵያውያን የዲያስፖራው ማህበረሰብም ወደ ሀገር ቤት የሚልከውን ገንዘብ በባንኮች እንዳይጠቀም ጥሪ ያስተላልፉ ነው። ሰዎች ወደ ኢትዮጵያ የሚያደርጓቸውን ጉዞዎች እንዲያቋርጡና መዋለ ንዋይ ፍሰት ወይንም ኢንቨስትመንት ለማድረግ የሚደረጉ ሂደቶች በአጠቃላይም መቋረጥ አለበት የሚል ቅስቀሳ ላይ ናቸው። ከሲቪክ ማህበራቱ መካከል የእድገት ምክር ቤት ወይንም ኢትዮ አሜሪካን ዲቨሎፕመንት ካውንስል እንደዚሁም ኢትዮ አሜሪካን ሲቪል ካውንስል ይገኙበታል። ታዋቂ የመብት ተሟጋቾች፣ ፖለቲከኞችና የተለያዩ ግለሰቦችም በዘመቻው እየተሳተፉ ነው። ከሰሞኑ የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴ ባቀረቡት ዘገባ የፌደራል መንግስት የበጀት ጉድለት እንደገጠመው ይፋ አድርገው ነበር። የሰሜን ኢትዮጵያ ጦርነት በአገሪቱ ኢኮኖሚ ላይ 28 ቢሊዮን ዶላር የሚገመት ኪሳራ ማድረሱን አሳውቀዋል። ሚኒስትሩ ጉድለት ያሉትን ለመሸፈንም ከሀገር ውስጥ 194.6 ቢሊዮን ብር በብድር መንግስት መውሰዱን ገልጸዋል። ብድሩም የተገኘው ከኢትዮጵያ ብሔራዊ ባንክ ቀጥታ ብድር፣ ከትሬጀሪ ቦንድ እንደዚሁም ከትሬጀሪ ቢል ነው። ካሉት የፋይናንስ ተቋማት 194.6 ቢሊዮን ብር የበጀት ጉድለቱን ለመሸፈን ሬይዝ ተደርጓልም ብለዋል። መንግስት ከፍተኛ የገንዘብ ችግር እንደገጠመው፣ የኑሮ ውድነቱን በከፍተኛ ደረጃ ማህበረሰቡን እንዳማረረው የሚወጡ መረጃዎች ይጠቁማሉ። ይባለበት ሁኔታ ዲያስፖራው እንደዚህ አይነት እንቅስቃሴዎች መግባቱም ለመንግስት ጥሩ አይደለም። በአጠቃላይ መንግስት የሃይማኖት ተቋማትንና ዲያስፖራውን ከጁ እንዳይወጡ መስራት አለበት። ህዝብ በተለያዩ ብሶቶች ውስጥ ባለበት ሁኔታ ብዙ ቅስቀሳ ኃይሎች ይህንን እድል ተጠቅመው መንግስት ላይ ጫና ሊፈጥሩበት ይችላሉ። በተለይ የመንግስት ሰዎች የሃይማኖት ተቋማት ላይ ጥንቃቄ ማድረግ አለባቸው። አሁን ኢትዮጵያ ለዘመናት ተሳስረው የቆዩበት ድራቸው ፈተና እየበዛበት ምድሯም ችግር እየበረከተባት ሄዳለችም። የፈተናዎቿና የችግሮቿ መበራከትና መብዛትም ዋጋ አስከፍሏታል፣ አቁስሏታል። ፈተናዎች በበዙባት ኢትዮጵያ ፈተናዎቿ አልፎላት ሰላማዊ ስትሆን ማየት የማይናፍቅ የለም። ዘረኝነት የጠፋባት ጉራ ለይቶ መቧቀስ የሌለባት ኢትዮጵያ አሁን የሁሉም ምኞት ናትም። ኢትዮጵያ እየኖሩባት ትናፍቃለች፣ እየኖሩባት ታሳሳለች። ለሚወዷት ሁሉ የእርሷ መከፋት ያስለቅሳችኋል፣ የእርሷ መጨነቅ ያስጨንቃችኋል፣ የእርሷ መጎሳቆል ያጎሳቁላችኋል፣ የእርሷ መደሰት ያስደስታችኋል፣ የእርሷ ከፍ ከፍ ማለት ከፍ ያደርጋችኋል፣ የእርሷ ኃያል መሆን ኃያል ያደርጋችኋል፣ የእርሷ ምኩራት ያኮራችኋል፣ ለሚጠሏት ሳቋ ያስለቅሳችኋል፣ ደስቷ ያሳዝናችኋል፣ ርዛቷ ሐሴትን ይሰጣችኋል፣ ክብሯ ያበሳጫችኋል፣ ታላቅነቷ እረፍት ይነሳችኋል። ለምን? እነርሱ ከለቅሷ ሳቅ ያተርፋሉ፣ ከሐዘኗ ሰርግ ይፈጥራሉ፣ ከእናቶች እንባ ላይ ወይን ይቀዳሉና ታላቋን ሰላማዊቷን ልጆቿ በሰላምና በፍቅር የሚኖሩባትን መጠላለፍ የሌለባትን አንደኛው በአንደኛው ላይ የማይዘምትባትን በአንደኛውም ባመከራ ሌላኛው ሰርግ የማይሰራባትን ብሩህና ውብ የሆነችው ኢትዮጵያ የሁሉም ምኞት ናት። ያቺን ልጆቿ የማያለቅሱባትን ቁስል ያልበዛባትን እንግልትና መከራ ያላነቃትን ኢትዮጵያ ሁሉም ይፈልጋታል። ዱላ ትናፋቂዋን አገር አላመጣልንም። ዱላ ቁስላችንንና ድህነታችንን እያሰፋ ሄደ እንጂ ችግራችንን አልፈታልንም ይላሉ። መነጋገር ሰፊ አጀንዳ መሆን አለበት። በርቀት ማየት መቻል አለብን። በጥልቀት መረዳት ይጠይቃል። መልካም ነገሮችን አስፍተን ማየት አለብን። ስሞት አፈር ስሆን የሚባባሉባት ወንድም ለወንድሙ ጋሽ የሚሆንባት ኢትዮጵያ ታስፈልገናለችም። ፍቅር እንደ ካባ ያጎናጸፋት ግርማና ውበቷን የገለጠላት ኢትዮጵያ፣ ልጆቿ በፍቅር የሚኖሩባት ኢትዮጵያ፣ ዘር የማይቆጠርባት አንድ ሰንደቅ ብቻ የሚርገበገብባት ሰንደቅ፣ ከምንምና ከማንም በላይ ከፍ የሚልባት ከምዕራብ ንፍቅ እስከ ምስራቅ ንፍቅ፣ ከሰሜን ንፍቅ እስከ ደቡብ ንፍቅ ልጆቿ እንዳሻቸው የሚንቀሳቀሱባት፣ ባሻቸው ላይ የሚኖሩባት፣ ልጆች ወልደው የሚሰሙባት፣
እሸት ቆርጠው የሚቀምሱባት ክላሞቻቸው ወተት የሚጠጡባት የማይሰጉና የማይደናገጡባት ኢትዮጵያ ታስፈልገናለችም። ያቺ ጥላት ሁሉ እጅ የሚነሳላት ንጻነት የጸናባት ሰላቱና ምቀኛ የማይረማመድባት አንድነት የተነከረባት ክራስ በላይ ለሀገርና ለህዝብ ክብር የሚሉ የበዙባት መጥላለፍና መደነቃቀፍ የሌለባት ወንድም ኮንድሙ ጋር የሚተማመንባት እናት ከልጆቿ ጋር በፍቅር የምትኖርባት ኢትዮጵያ ያቺ ፍቅር የሞላባት ብራና እየተፋቀ ቀለም እየተበጠበጠ አኩሪ ታሪክ የሚጻፍባት መተሳሰብ የነገሰባት ክራስ በፊት ለሀገርና ለሰንደቅ የሚወደቅባት ኢትዮጵያ ታስፈልገናለችም። በጁ ያለችው ኢትዮጵያ የምትናፍቀው ሰላሟና ክብሯ የሚያሳስበው ለክብሯና ለፍቅሯ ይሰራ ዘንድ ግዲሏል። የናፍቃትን ሀገሩን ይኖርባት የሚመኛትን ሀገሩን ያገኛት ዘንድ በአንድነት እንዳጸኗት በክብር እንዳቆዩአት ሞክሰሏን እንደቆሰሉላት መድማቷን እንደደሙላት ሁሉንም እንደሰጧት እንደቁርጥ ቀልጆቿ መሆን ያስፈልጋል። አንድ ኮኑላት ጥልን እየጣሉ ፍቅርን ካጸኑላት ያን ጊዜ ተናፋቂዋ ኢትዮጵያ ትመጣለችም። መንግስትም ከሃይማኖት ተቋማትና ከሁሉም ባለድርሻ አካላት ጋር አብሮና ተባብሮ መስራት አለበትም። አበቃን። መልካም ጊዜን ተመኘን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።